በኢትዮጵያ ውስጥ ከሚኖሩ ከ750 ሺህ በላይ የሚሆኑ የተለያዩ ሀገራት ስደተኞችና ጥገኝነት ጠያቂዎችን ለመመገብ የ73 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ ጥሪ መቅረቡ ተመላክቷል። በተባበሩት መንግስታት የዓለም የምግብ ፕሮግራም የስደተኞች ኤጀንሲና የኢትዮጵያ መንግስት የስደተኞችና ከስደት ተመላሾች አገልግሎት በጋራ ባወጡት መግለጫ ከ750 ሺህ በላይ ለሚሆኑና ኢትዮጵያ ውስጥ ለተጠለሉ የጎረቤት ሀገራት ስደተኞች በሚቀጥሉ 6 ወራት ውስጥ የምግብ እህል ለማቅረብ የ73 ሚሊዮን ዶላር የድጋፍ ጥሪ አቅርበዋል። ሰለሞን ውጪ ከአዲስ አበባ ዝርዝር ዘገባ አለው። የምግብ ድጋፍ አቅርቦት ቀነሳው በስደተኞች የምግብ ዋስትናና ማህበራዊ እና ኢኮኖሚያዊ ሁኔታ ላይ ያለውን ተጽዕኖ ለመረዳት እነዚህ 3 ተቋማት ሚያዝያ ወር ላይ በአፋር፣ በቤንሻንጉል ጉሙዝ፣ በጋምቤላና በሶማሌ ክልሎች ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ የሚኖሩ 1215 አባወራዎች ላይ በተመሰረተ የዳሰሳ ግምገማ ማካሄዳቸውን ገልጸዋል። ውጤቶቹ እንደሚያሳዩትም ብዙ አባወራዎች በቀን ውስጥ የሚመገቡትን ምግብ በመቀነስ ላይ መሆናቸውና ብዙ ወጪ የማይጠይቁ ምግቦችን በመመገብ ወይም የሚቀርበውን ምግብ በመገደብ አሉታዊ የመቋቋም ስልቶችን መከተላቸው ታውቋል ብለዋል። በሌላ በኩል ቀላል ቁጥር የሌላቸው ስደተኞች አባወራዎች ልጆቻቸውን በገቢ ማስገኛ ተግባራት ላይ በማሳተፍ ላይ እንደሚገኙ አልፎም ማገዶ መሰብሰብና ሽያጭን ጨምሮ በካምፕ ዙሪያ ካሉ ሰዎች ለምግብነት በመተማመን በጥሬ ገንዘብ እንደሚበደሩ ታውቋል። ይህም ስደተኞች በሚኖሩበት ማህበረሰብና በሚኖሩበት አካባቢ ሀብት ላይ እንዲተማመኑ ያስገድዳቸውና በስደተኞችና በተቀባይ ማህበረሰቦች መካከል በንብረት ላይ የተመሰረተ ግጭት የመፍጠር ድሉ ይጨምራል በሚል የዳሰሳ ጥናቱ ውጤት አሳይቷል። በኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት የኮሙኒኬሽንና ውጫዊ ግንኙነት ዳይሬክተር አቶ በአካል ንጉሴ ለድጋፉ መቀነስ ዋነኛ ምክንያቶቹ የኮሮና ተህዋሲ ስርጭትና የዩክሬንና ራሽያ ጦርነት መሆኑን ገልጸዋል። ኢትዮጵያ እነዚህን ከ870 ሺህ በላይ ስደተኞችን ተቀብላ ስታስተናግድ በጣም ትልቅ ኃላፊነት ነው የምትወጣው። ከለላ የመስጠቱ ጉዳይ አለ። ስደተኞች የሚያርፉበት መሬት፣ ስደተኞች በተፈጥሮ ሀብት ላይ ጥገኛ ናቸው። ውሃ፣ ደኖች እነዚህን ይጠቀማሉ እና ጫናው ከፍተኛ ነው። ዓለም አቀፉ ማህበረሰብ ደግሞ ስደተኛውን በመደገፍ በኩል እና ዘላቂ መፍትሄ በመስጠት በኩል ፈንድ ማቅረብ ወይም አስፈላጊውን የገንዘብ እና የቁሳቁስ ድጋፍ ማድረግ አለበት እና በሂደት ባለፉት 10-15 ዓመታት በሂደት በስደተኛ የሚደረገው የገንዘብ ድጋፍ አጠቃላይ ፈንዱ እየቀነሰ ነው የሄደው። ከዚህ በተጨማሪ ደግሞ እንግዲህ የምግብ አቅርቦቱ በ50% ቀነሰ ማለት በጣም ከፍተኛ ጫና ነው የሚያሳድረው። እንግዲህ ያው ዓለም አቀፉ ማህበረሰብ የገባውም ግዴታ ስላለበት ያንን ግዴታውን እንዲወጣና ድጋፍ እንዲደረግ ነው ጥሪ ያቀረብ ነው። በዓለም የምግብ ፕሮግራም የአዲስ አበባ ጽህፈት ቤት የህዝብ ግንኙነት ኃላፊ ክሌር ኔቬል ጥሪውን ያስፈለገበትን የችግሩን መነሻ እናስፋል። ይህ የተከሰተው ከፍተኛ የገንዘብ እጥረት በመኖሩ ምክንያት ነው። የዓለም የምግብ ፕሮግራም በኢትዮጵያ በአፋር፣ በአማራ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በሶማሌና በትግራይ ክልሎች በ22 ካምፖችና በ5 ቦታዎች ለሚኖሩ 750 ሺህ የተመዘገቡ ስደተኞች የሚያቀርበውን የምግብና ቁሳቁስ ድጋፍ እንዲቀንስ ተገዷል። በመጀመሪያ በህዳር 2015 በ16 በመቶ፣ በህዳር 2021 በ40 በመቶ፣ በሰኔ 2022 ደግሞ በ50 በመቶ ቀንሷል። ይህ የድጋፍ ቅነሳ በኢኮኖሚ መናጋት፣ በምግብና በኃይል አቅርቦት ወጪዎች መጨመር እንዲሁም ኮቪድ-19 ባደረሰው ውድቀት፣ በግጭትና ለመረጋጋት እንዲሁም በወቅታዊ የዓለም አቀፍ ውጥረቶች፣ በሀገር ውስጥ ባለው ግጭትና ለመረጋጋቶች ምክንያቶች የተከሰተ ነው። ስለዚህ በኢትዮጵያ የስደተኞች አያያዝ ሁኔታ አሳሳቢ ሁኔታ ውስጥ ይገኛል። ተጨማሪ ስቃይን ለማስቀረት የስደተኞችን ፈጣን የምግብና የምግብ ነክ ያልሆኑ ፍላጎቶችን ለማሟላት ተጨማሪ ግብዓቶች በአስቸኳይ ማሰባሰብ አለባቸው ያሉት 3 ስደተኞች ላይ የሚሰሩ ተቋማት የመካከለኛና የረጅም ጊዜ የምግብ ፍላጎትን ለመፍታት ሁሉም አጋሮች ጥረታቸውን እንዲያጠናክሩ ጠይቀዋል። የትኞቹ የስደተኛ ጣቢያዎች የበለጠ ለዚህ የምግብ አቅርቦት ቅነሳ ተጋላጭ ናቸው የተባሉት ክሌር ሁሉም ሲሉ መልሰዋል።
በመላው ኢትዮጵያ ውስጥ በሚገኙ 22 የመጠለያ ጣቢያዎች ውስጥ የሚገኙ ስደተኞች በኩል ደረጃ ችግሩ ደርሶባቸዋል። ኢትዮጵያ ከአንድ ሚሊዮን በላይ የተመዘገቡ ስደተኞችንና ጥገኝነት ጠያቂዎችን አስተናግዳለች። አብዛኛዎቹ ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን የመጡ ናቸው። ከነዚህም ውስጥ 750 ሺህ የሚያሉት በሰባው እርዳታ ሙሉ በሙሉ ጥገኛ መሆናቸው ተጠቅሷል። ሶስቱ ተቋማት አሁን ድጋፉን የጠየቁት ከዓለም አቀፉ ማህበረሰብ መሆኑንም ለማወቅ ተችሏል። ከአራት ሚሊዮን የሚልቁ ዜጎቿ ለረሃብ አደጋና አስቸኳይ ምግብ እርዳታ የተጋለጡባት፣ ሙስናና ብልሹ አሰራር የተንሰራፋባት፣ ከጎረቤት ሶማሊያ የሚንቀሳቀሰው አልሸባብ በርካታ ጥቃቶችን በመፈጸም በቱሪዝም ገቢዋና በምጣኔ ሀብቷ ላይ ማነቆ እንዲሁም የጸጥታና ደህንነት ስጋት የተጋረጠባት፣ በተጨማሪም የአየር መዛባት ያስከተለው ድርቅና በተደጋጋሚ የተከሰተው የበረሃ አንበጣ መንጋ ወረርሽኝ አመታዊ የሰብል ምርቷ በእጅጉ እንዲያሽቆለቁል በማድረግ የረድኤት ድርጅቶች ተመጽዋጭ እንድትሆን ያስገደዳት ኬንያ በዚህ ሁሉ ፈታኝ ችግር ታጅባ በትናንትናው ዕለት ከሞላ ጎደል ነጻና ሰላማዊ ነው የተባለለትን ሀገር አቀፍ ብሔራዊ ምርጫ አካሂዳለች። የኬንያን ብሔራዊ ምርጫ አጠቃላይ ተስፋውና ስጋቱን የተመለከተውን ዘገባ ደግሞ እንዳልካቸው ፈቃደ እንዲያጠናቅቆታል። በኬንያው አምስተኛው ፕሬዝዳንታዊና የከተማ አስተዳደር የህዝብ እንደራሴዎች የህግ አውጪዎችና የሴቶች ተወካዮች ብሔራዊ ምርጫ 22 ሚሊዮን የሀገሪቱ ዜጎች ድምፅ ለመስጠት ቢመዘገቡም ከእነዚሁ መራጮች ትላንት እስከ ድምፅ መስጫ ማጠናቀቂያው ሰዓት ድረስ ከ56% በላይ መራጮች ድምፅ መስጠታቸው ታውቋል። ከኬንያ ውጪ በሌሎችም 12 የአፍሪቃና ምዕራባውያን ሀገራት ነዋሪ የሆኑ ዲያስፖራ ኬንያውያንም በድምፅ አሰጣጡ ሂደት ተሳታፊ ሆነዋል። ዓለም በትኩረት በተከታተለው የዘንድሮ ምርጫ እንደ ጎርጎራዊ አቆጣጠር ከ1960ዎቹ ዓ.ም ጀምሮ ለግማሽ ምዕት ዓመት ያህል ኑሯቸውን በኬንያ የቀለሱና የሩዋንዳ የዘር ማንነት አላቸው የሚባሉት በሺህ የሚቆጠሩ ሀገር አልባዎቹ የሳሆና ማህበረሰብ አባላትም ሙሉ የኬንያ ዜግነት ከተሰጣቸው በኋላ ለመጀመሪያ ጊዜ ዘንድሮ ድምፅ እንዲሰጡ ተደርጓል። በብሪታንያ የጉዞ ሰነድ በክርስቲያን ሚስዮናዊነት ከዚምባብዌ ኬንያ የገቡት ሳሆኖች አምና በተሰናባቹ ፕሬዚዳንት ኡሁሩ ኬንያታ ሙሉ ዜግነት እንዲያገኙ መወሰኑ በዓለም አቀፉ የስደተኞች መርጃ ድርጅት በኩል የሺዎችን ሕይወት የቀየረ የሚል ምስጋና ተችሮታል። በሀገሪቱ ነፃ ገለልተኛና ፍትሐዊ ምርጫ ለማካሄድ ቆርጬ ተነስቻለሁ ያለው የኬንያ የምርጫ ቦርድ ጽህፈት ቤት 6 ከፍተኛ ባለሥልጣናቱን በቁጥጥር ስር እንዲውሉ አድርጎ ነበር። የእስሩ ምክንያት ከምርጫው በፊት ከአንዳንድ እጩዎች ጋር ተገናኝተው በምርጫው ሂደት ላይ ተጽዕኖ ለመፍጠር በመንቀሳቀስ ስጋት ፈጥረዋል በሚል ተጠርጥረው መሆኑን የሀገሪቱ የምርጫ ቦርድ ሊቀመንበር ዋሪ ላቺ ቡካቲ ይፋ አድርገዋል። በተለይም በሞምባሳና ካካሜጋ አውራጃዎች የሚካሄደው የከተሞች አስተዳደር ምክር ቤት ምርጫ እንዲሁም በካችሊባና በደቡባዊ ፖኮት የምርጫ ክልሎች የሚካሄደው የህዝብ ተወካዮች የድምፅ አሰጣት ሂደት በተሳሳቱ የምርጫ ወረቀቶች ሳቢያ ተጨማሪ መግለጫ እስከሚሰጥ ድረስ የምርጫው ሂደት ለጊዜው መታገዱና መራዘሙም ይፋ ሆኗል። ትላንት ካጋጠሙ የምርጫ አፈጻጸም ግድፈቶች መካከል ድምፅ ለመስጠት ከንጋቱ 11 ሰዓት ጀምሮ ወደ ሜርሲኔሪ አንደኛ ደረጃ ትምህርት ቤት ምርጫ ጣቢያ ያመሩና በድምፅ መስጫ ሳጥኖች በበቂ ሁኔታ ለመኖር እንዲሁም በምርጫ ወረቀቶች እጥረትና መጥፋት ሳቢያ የህዝብ ተወካዮች የምርጫ ሂደት መስተጓጎሉ ያስቆጣቸው የሮንጋኤ ከተማ ነዋሪዎች ወደ አደባባይ በማቅናትና ጎማዎችን በማቀጣጠል ጭምር ተቃውሟቸውን ሲያሰሙ ተስተውለዋል። በሌላ በኩል ሁለት የኬንያ ፖሊስ ባልደረቦችና አንድ ተጠርጣሪ ግብረ አበራቸው በኪልጎሪስ አውራጃ የምርጫ ቁሳቁሶችን በቶዮታ መኪና ወዳልታወቀ ቦታ ጭነው ሲያጓጉዙ በትላንትናው ዕለት በጥርጣሬ በህዝብ ጥቆማ በጸጥታ ኃይላት በቁጥጥር ስር መዋላቸውን የኬንያው ዜና አገልግሎት ዘግቧል። የምርጫውን ሂደት በተመለከተ ለደጋፊዎቻቸው አስተያየታቸውን የሰጡት የ77 ዓመቱ የዕድሜ ባለጸጋ ራይላ ኦዲንጋ በዚህ ምርጫ ባሸነፍም ቢሸነፍም አሁንም እንደ ከዚህ በፊቱ እጄ ለሰላም ተዘርግቶ ይጠብቃል ብለዋል። I shook the hand of Mr. Daniel Torotijerap Moi in March 2002. በ2002 ምርጫ አሸናፊውን የሞይ እጅ ጨብጫለሁ። የፕሬዝዳንት ሞይ ኪባኪንም እጅ በ2008 ዓ.ም ምርጫ እንዲሁ በመጨበጥ መልካም ምኞቴን ገልጫለሁ። የወንድሜ ፕሬዝዳንት ኡሁሩ ኬንያታንም እጅ ከ2018 የምርጫ ውጤት በኋላ ጨብጫለሁ። በፖለቲካ ሰበብ ማንም ሰው ህይወቱን እንዲያጣ አልፈልግም። ባሸነፍም ብሸነፍም ዳግም እጄን ለሰላምና ለኬንያውያን ስል ዘርግቼ አሁንም እጠብቃለሁ። I will shake the hand if I win and I will shake their hand if I don't. ከኦዲንጋ ጋር አንገት ለአንገት የምርጫ ትንቅንቅ ውስጥ የገቡት የ55 ዓመቱ ቱጃርና ተጽዕኖ ፈጣሪ መሆናቸው የሚነገርላቸው የኬንያው ምክትል ፕሬዝዳንት ዶክተር ዊሊያም ሩቶ በአንጻሩ በምርጫው እንደሚያሸንፉ ነው እምነታቸውን ደጋግሞ የገለጹት። The people of Kenya can cut through and still make
an informed decision. ኬንያውያን በማስተዋል የሚበጃቸውን ሲመርጣሉ በዚህ ምርጫ እንደማሸንፍ ደግሞ እጅግ በጣም እርግጠኛ ነኝ. And I am very confident that I will win this election. በጉጉት ሲጠበቅ የነበረውና በእጩ ተወዳዳሪዎች መካከል ከፍተኛ ትንቅንቅ የታየበት የዘንድሮ ብሔራዊ የኬንያ ምርጫ በአንዳንድ የምርጫ ጣቢያዎች ከታየው የድምጽ አሰጣጥ ሂደት መዘግየት መጠነኛ የምርጫ ቁሳቁሶች እጥረትና የምርጫ አፈጻጸም የቴክኒክ ግድፈት በስተቀር ሰላማዊና ነጻ እንደነበረም ተነግሯል። አሜሪካ ከሳህራ በታች ላሉ የአፍሪካ ሀገሮች የነደፈችው አዲስ ስትራቴጂ ከኢትዮጵያ ሁኔታ አኳያ ከፍተኛ እንደምታ እንዳለው በአትላንቲክ ካውንስል ከፍተኛ ተመራማሪ ገለጹም። ከፍተኛ ተመራማሪው አቶ ገብርኤል ንጋቱ ለአዲስ የአሜሪካ ስትራቴጂ በአፍሪካውያን ፍላጎትና ፍቃድ ላይ ተመሰረተ መሆኑ በራሷ መንገድና አስተሳሰብ ለምትሄደው ኢትዮጵያ ትልቅ ትርጉም አለው። ተመራማሪውን ያነጋግራቸው የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን በተከታዩ መሰናዶ ልኮልናል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ግሩጅ በቀጠለው ጉብኝታቸው ያስተዋወቁት የስትራቴጂ ሰነዱ ቅድሚያ የሚሰጣቸው ብሎ በአራት የከፍላቸው የጋራ ጉዳዮች ግልጽነት፣ ዴሞክራሲ፣ ኮቪድ-19 እና የአየር ንብረት ለውጥ ናቸው። ስትራቴጂውን ይፋ ባደረጉበት ንግግራቸው ዩናይትድ ስቴትስ የአፍሪካን ምርጫዎች አትወስንም ያሉት ውጭ ጉዳይ ሚኒስትሩ እነዚህን ምርጫዎች የማድረግ መብት ሌላ የማንም ሳይሆን የአፍሪካውያንና የአፍሪካውያን ብቻ ነው ብለዋል። ይሄው አዲሱ የአሜሪካ ስትራቴጂ በአፍሪካውያን ፍላጎትና ፈቃድ ላይ የተመሰረተ መሆኑ ለኢትዮጵያ ትልቅ ትርጉም እንዳለው በአሜሪካ የጥናትና የምርምር ማዕከል የሆነው የአትላንቲክ ካውንስል ኢትዮጵያ ላይ ትልቅ እንትን ይኖረዋል። ምክንያቱም ኢትዮጵያ በራሷ መንገድ በራሷ አስተሳሰብ የምትሄድ ሀገር ነች እና ከምስራቅም ከምዕራብም ሳይሆን ከሁለቱም የሚጠቅማትን የምትወስድ አገር ነች እና ለኢትዮጵያ ትልቅ እንድርታ አለው። ብሊንከን ዴሞክራሲና ዲፕሎማሲ ላይ ባተኮረው ገለጻቸው ውከትን ለማስቆምና የሰላም ጎዳና ለመክፈት ከአፍሪካ መሪዎች፣ ቀጠናዊ ድርጅቶችና ዜጎች ጋር አሜሪካ መስራቷን እንደምትቀጥል ሲናገሩ ከተጠቀሷቸው አገሮች መካከል ኢትዮጵያ አንዷ ናት። በእነዚህ ጥረቶች የአፍሪካ ግሩጅ የአሜሪካን ድጋፍ ሊተማመኑ ይችላሉ። ለዚህም በዚህ ሳምንት የጉብኝቴ ቁልፍ ትኩረት በሆነውና እንደ ቻድ፣ ኢትዮጵያ፣ ሱዳንና ምስራቃዊ ዴሞክራቲክ ሪፐብሊክ በመናደርገው ተሳትፎ አሳይተናል። የነኑ የውጭ ጉዳይ ሚኒስትሩን የትኩረት አቅጣጫ አስመልክተው አቶ ገብርኤል የሚከተለውን አስተያየት ሰጥተዋል። ዴሞክራሲና ሰላም ኢትዮጵያ የምስራቅ አፍሪካ የአፍሪካ ቀንድ የሰላም ማማ ነች። ለሊንች ፒን ይሉታል ፈረንጆች። ለሊንች ፒን ኦፍ ሴኩሪቲ እዛ አካባቢ ኢትዮጵያ ነች እና በዲሞክራሲ ሰላምን ማምጣት የሚለው የታየ ነው። እሱ ግን ያው በንግግሩም ላይ ቻድ፣ ኢትዮጵያ፣ ሱዳን እና ምስራቅ ኮንጎ በዚህ ጉብኝቴ ላይ ቅድሚያ ሰጥቻቸው ማያቸው የአሜሪካው ውጭ ጉዳይ ሚኒስትር አፍሪካ ለምን ተፈላጊ ሀገር እንደሆነች ባመላከተው የስትራቴጂ ሰነዱ ክፍል በ2050 በዓለም ላይ ከአራቱ ሰዎች አንዱ አፍሪካዊ እንደሚሆን ጠቁመዋል። ነዚህም የዚህችን ሀገር ብቻ ሳይሆን የዓለምን እጣ ፈንታም ይቀርጻሉ ብለዋል። የብሊንከን የአፍሪካ ጉብኝት የሩሲያ አቻቸው ተመሳሳይ ተልእኮን ተከትሎ የሚካሄድ ሲሆን በሩሲያና ዩክሬን ጦርነት ኢትዮጵያና ሌሎች የአፍሪካ ሀገሮች ሊከተሉት የሚገባው የግለልተኝነትና የሰላም አቋም ሊሆን እንደሚገባው የአትላንቲክ ካውንስል ከፍተኛ ተመራማሪው አመልክተዋል። ራሽያ ዩክሬንን በመወረሯ ይሄ ዓላማችን እየተሳካ አይደለም ብሎ ደጋግሞ ይናገራልና ምንድነው ይሄ የሚያሳየው? ይሄ ሰውዬ በጃዙር አፍሪካኖችን ጠምዝዞ ወደ አሜሪካን ፖዚሽን እንዲመጡ ራሽያን እንዲያወግዙ ፑቲን እንዲያወግዙ በሚሰሩት ስራ ዩክሬን መውረራቸው ጥፋት ነው። በዛ የተነሳ 19 የዓለም ሶስተኛው ዓለማት ለሂማኒቴሪያን ለሰብአዊ እርዳታ የሚያስፈልግ እህል መድኃኒት ምናምን እንዳይመጣ እያደረገው ነው እና እሳቸውን ሞት ነፍስ አድን እርዳታ ወደ አፍሪካ እንዳይመጣ እንዳይደርስ እያደረጉ ነው እና በተዘዋዋሪ አውግዟቸው የሚል ነው እና አይ ቲንክ እኛ አፍሪካኖች በአቋም በመጠበቅ የኒውትራሊቲ የገለልተኝነት ነው የሰላምን መፈለግ የኢትዮጵያ መንግስት አቋም እኛ ሰላም ነው የምንፈልገው በቀኝም በግራም ከራሽያም ከዩክሬንም ሰላም ነው የምንፈልገው
የሚለውን አቋም ይዞ መቀጠል ያስፈልጋል እንጂ አው ገሌ ነው ቆሶቆሰው ገሌ መወገዝ አለበት ምናምን የሚለው ዶርስ ማድረግ የለበት። ለዝርዝር ያዝናቸውን ዘግ